السلام عليكم ورحمة الله وبركاته. توجهتنا تكبرات شو دقادني وشيء ديتنا شو سلامنا شو الحمد لله ني سلامني زاري عند أبا سايا شو الله سو من دنو بزيم برمضان يوم التصلون عندي لما ردم مزجاجة هالبن هي أبليكيشن من دنو قرآن بق اللالو من كرابته بابتلي عربية ما نكسوش بعربية قرآن ما كراتي ما نشل سوتش بإنجليزية في دلونو بعربية ወደ አረብኛ ያስነብባል በአረብኛም አለ ትርጉሙም አለው ፍደሉም በእንግሊዘኛም አለ ይሄን በቀላሉ ቁርአንን መቅራት የማንችል ሰዎች የምንቀራበትና አጅርም እናገኝበት ሁለተኛ ደግሞ ቁርአን ራሱ መቅራት ከፈለግን ማፈዝ ከፈለግን ይሄ በጣም የሚቀል ነው አፕሊኬሽኑም ፕሌይ ስቶር ውስጥ ይገኛል እስቲ አንዴ ተከታተሉና ያሳያችኋለሁ ፕሌይ ስቶር ውስጥ እንደዚህ ትገቡና ቅብላ connect የምለው ነው ዮዚ መጀመሪያ ላይ የሚመጣን እሱን እንትን ተከፍታላችሁ እኔ ጭኝ ስለጫንኩት እንግዲህ ለእናንተ መጫን አለባችሁ እስቲ ቆይ እስቲ አንዴ እኔ መጀመሪያ ጭኝ ስለጫንኩት ማለት ነው እንደዚህ ለመጀመሪያ ሲሆን እንዴት መከፈት እንደሚችል አሳያችኋለሁ መጀመሪያ ኢንስቶል ታደርጋላችሁ ኢንስቶል ትንሽ ተጠብቁ ሜጋባይቱም ብዙም አይደለም 29.03 ሜጋባይት ነው እና እኔ በጣም ነው የወደድኩት ይሄን አፕ በተለይ አረብኛ ቁርአን መቅራት የማንችል ሰዎች በጣም ይቀራበታል በጣም ቀላል ነው ለመቅራት ለማፈዝ ራሱ በጣም ያገለግላል እና ቁርአን ራሱ በዚህ ማፈዝ ይቻላል ብዙ መቅራት ይቻላል እና ኢንሻአላህ ኢንተርኔት ትንሽ ደካማ ነው መሰለኝ ቶሎ ቶሎ ያው ኢንስቶል አድርጓል ያው ኦፕን እናረጋለን ማለት ነው መጀመሪያ እንደዚህ ይመጣል ዩ ግራንት ፕሮሚሽን የሚለውን ኦኬ እናረጋለን ከዛ ፍቃድ እንሰጣለን ማለት ነው አለው እንላለን እዚህ ጋር ፍቃድ እንሰጣለን ከዛ ይሄኛውን እንጫናለን እንደዚህ ይመጣል ይሄ መጀመሪያው ሰላት የሚለው የሶላት ሰዓቶች የሚያዝንበት ማስታወቂያ ነው ይሄ እንደዚህ እናጠፋለን እና አዛን እንዲያዝንን በሶላት ሰዓት ይሄን ኦፕን እናረጋዋለን ከዛ ኦኬ እናደርጋዋለን ኦኬ እንላለን የሶላት ሰዓቶች ናቸው እናንተ እሱ አውቶማቲክ የት ሀገር እንዳላችሁ እኔ ለምሳሌ ያለሁት ቡሬዳ ነው ይሄው እዚህ ጋር ራሱ አውቶማቲክ ይሞላል ቁርአኑን ለመቅራት ደግሞ ማለት ነው ይሄን ቁርአን የሚለው እናካለን ይሄው እንግሊዘኛ የፈለጋችሁን ቋንቋ ስፓኒሽኛ ቱርክኛ የፈለጋችሁን ቋንቋ ለእንግሊዘኛ ለምሳሌ እዚህ ላይ ሁለተኛ ለእንግሊዘኛ አለ ኦኬ እናረጋለን ፍደሉ በእንግሊዘኛ እንዲሆን ማለት ነው አሁን የመጀመሪያ አልፋት ያላል እሱን ሰትናኩ እንዴት ነው የማጣዩ በአረብኛ መጀመሪያ ቢስሚላሂ ራህማኒ ራሂም በአረብኛ ነው እዚህ ጋር ደግሞ በእንግሊዘኛ ፊደል ቢስሚላሂ ራህማኒ ራሂም ይላል የታችኛው ደግሞ እንዘኔም ኦፍ አላህ የሚለው ይሄ ትርጉሙ ነው በእንግሊዘኛ የተረገማል ማለት ነው እኛ ምን እንጠቀመው ማለት ነው አረብኛ የማንችል ሰዎች እዚህ ጋር ሁለተኛ በሰማያዊ ካለር የተጻፈውን አሁን እሱን ቀራለን ማለት ነው እኛ ቢስሚላሂ ራህማኒ ራሂም الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين እኔ ብዙም ቁርአን መቅራት ስለማልችል እንግዲህ ይቅርታ አድርጉልኝ እና በእንደዚህ አይነት መልኩ ቁርአን መቅራት ይቻላል ለምሳሌ ፍደሉ ጎላንድል ከፈለጋችሁ እዚህ ጋር ቻለችሁ በግራ በኩል ቲ የምትለው ነካታ አድርጉና እዚህ ጋር ሳብ ታረጋላችሁ ይሄው ፍደሉ ጎላ ሲል ማለት ነው ይሄው እንደዚህ ጎላ ማድረግ ይቻላል ሌላው ደግሞ በድምጽ ዳውንሎድ ማድረግ ከፈለጋችሁ እዚህ ጋር ማል ያለችሁን ቀስት ትነኩና ኢነስሲራጣል ሙስተቂም صراط الذين أنعمت عليهم غير المغضوب عليهم ولا الضالين
እንደዚህ አብራችሁ መቅራት ትችላላችሁ። ዳውንሎድ ይምሉ ኦኬ ስትነጉ ዳውንሎድ ይምሉ ነካካ አድርጋላችሁ ሱረት አልፋቲያን ዳውንሎድ ያደርጋል። ከዛ በኋላ እናንተ እዚህ ጋር ነክታችሁ ከፍታችሁ አብራችሁ መቅራት ትችላላችሁ። እና አፕሊኬሽኑን ደግሞ ገብታችሁ ብዙ ነገር አለው እና በዚህ መልኩ ቁርአን መቅራት ትችላላችሁ። እና በዚያ ጋጣሚ ደግሞ በአረብኛ ቁርአን ለማይችሉ ሰዎች ሼር አድርጉና እንዲደርሳቸው እኛም ያጅሩን ተካፋይ እንድንሆን ለረመዳን ቀደም ብለን ዝግጅትን ጀምርና ይሄ በጣም ምርጥ አፕሊኬሽን ነው። በእኔ አመለካከት ለኔ በጣም ተመችቶልኝ በአረብኛ ቁርአን መቅራት ለማይችሉ ሰዎች በቀላሉ ቁርአን 30ውን ጁዝ በዚህ ወር መቅራት የሚችል ጊዜ ያለው ሰው መቅራት ይችላል በፈለገበት ሰዓት ማለት ነው። ለምን አይከብደውም? በእንግሊዘኛ እንደሚመች አድርገው ነው የተጻፈ። በጣም አሪፍ ነው። ለምሳሌ እዚህ ጋር ሱረተል መርየም እዚህ ጋር ነካ እናድርግ እንዴ እንግዲህ እዚህ ላይ በአረብኛ ቢስሚላሂ ራህማኒ ራሂም ይላል። እዚህ ጋር በእንግሊዘኛ ቢስሚላሂ ራህማኒ ራሂም ይላል። እናንተው ለምሳሌ በድምጽ እንደዚህ ታረጉና ኦኬ ዳውንሎድ ያደርጋል። ዳውንሎድ አድርጎ ሲጨርስ ያው እሱም እዚህ ጋር ስትነኩ ማለት ነው እሱም ይቀራል። እናንተ መቅራት ትችላላችሁ። በድምጽ አብራችሁ መቅራት ማፈዝ ከፈለጋችሁ፣ አቀራሩን ማወቅ ከፈለጋችሁ ግን እሱም ማትፈልጉ ከሆነ ግን እናንተ በእንግሊዘኛ የተቀራው እንደዚህ መቅራት። ይሄ በጣም ደግሞ በአፕሊኬሽን መሆኑ በጣም ደስ ይላል። መኪና ውስጥ፣ መንገድ ላይ፣ ስራ ላይ ሆናችሁ አንዳንድ የአረብ ቤት ጠለብ የሚሰሩ ልጆች ራሱ አሁን ክችን ውስጥ ሲሰሩ ማለት ነው አንዳንድ ስራ እየሰራችሁ እንደዚህ እየቀራችሁ ወይ ደግሞ ኤርፎን አድርጋችሁ ድምፁ በድምፁ እንትን ያዳመጣችሁ አብራችሁ ማፈዝ ይቻላል ማለት ነው። እና እንግዲህ ይሄ በጣም ጥሩ ነው ብዬ ስላሰብኩኝ ነው እንግዲህ የአጅሩን ተካፋይ አላህ እንዲያደርገን። ሁላችሁም መቅራት ለሚፈልግና ለሚፈልጉሉ ሼር አድርጉና ለወንድም እህቶቻችን አድርሱልን። ስለተከታተላችሁ በጣም አመሰግናችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ ነው።